አቦሳኤሮ እንዲሁም በስልኮ በኮምፒውተሮ አሊያም በቴሌቪዥኖ ሰብስክራይብ ያድርጉ። Chale mata ke kilenzina ase adanude se wa kabada se gerari ka gera kurbe kom kom me kom kom me kom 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 me kom kom me kom kom hoy sana me kom kom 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 Janana sham janagale ra faritule hoy daga Om dil janana sham janagale ra faritule hey hey como con como co como gafabaco mati con mati co mati gafaraco como con como co como gafabaco mati co mati co mati gafaraco om dil janana sham janagale ra faritule Come, come.
የኔ የምንጊዜም ምርጥ ድምፃውያን ከምላቸው በጣም ብዙዎቹን አደንቃለሁ፣ በጣም ብዙዎቹን አከብራለሁ። የእውነት ድምፃቸው ከሚገርሙኝ የሀገራችን ምርጥ ዘፋኞች አንዱ ጌታቸው ነው። እሱና ኃይለ ኢየሱስ ኃይለ ኢየሱስና ጌታቸው የሁለቱ ድምፅ የእውነት በጣም ነው የሚገርመኝ። እና ሁልጊዜም የእነሱን ድምፅ እየሰማን ብንኖር እኔ እንደ በግሌ በጣም እመርጣለሁ። በጣም ነው የማከብረው፣ በጣም ነው የማደንቀው። የሚገርም ድምፅ፣ የእውነት የሚገርም ድምፅ ነው ያለው። ሰለሞን ደነቀ በጣም የቅርብ ጓደኛ ነበረ፣ ወዳጅ ነበረ። የአንድ ሀገር ልጆች ነን፣ የአንድ ሰፈር ልጆች ነን። እስቲ ትንሽ ስለ ሰለሞን ደነቀ በለን። ሰለሞን ደነቀ በጣም የሚገርም ሰው ነው። እና ምንድን ነው የሱ ብጀምረውም አልጨርሰውም። ሶሪ ነፍሱን ይማር። አዎ ነፍሱን ይማርልን። ሰለሞን ደነቀ ትልቅ ሙዚቀኛ ነበረ። የአሊቪራ በጣም አድናቂ ነ። እውነት ነው። እስቲ የአሊቪራን አንድ ነገር ብትልልን በድምፅ አደለ ኮቱ የቢፍቱቲያ ኦፍቱራን ሲከባ ዳዊቲቲያ ሱመን ዳዊ ከባ። በጣም በጣም ነው የምናመሰግነው። እንኳን አደረሰ። መልካም በዓል ይሁን። ልጌች በጣም አከብረሃለሁ። ታንኪዩ ጅራዳ ሆራ ብላ ሶስቱን የኢቢኤስ ቴሌቪዥን ቻናሎችን በሮኩ ቲቪ ይመልከቱ። እንዲሁም በስልኮ በኮምፒውተሮ አሊያም በቴሌቪዥኖ ሰብስክራይብ ያድርጉ።